ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት አላችሁ? ግሩም አራጋው ነኝ። ዛሬ ይዤላችሁ የመጣሁት .NET ፍሬምወርክ .NET 3.5 እንዴት ኮምፒውተራችን ላይ ኢንስቶል ማድረግ እንደምንችል ነው ማሳያችሁ። ኦፍላይን ነው። ኦፍላይን እንዴት ኢንስቶል እንደምናደርግ አሳያችኋለሁ። መጀመሪያ ኮምፒውተራችሁ ላይ የተጫነ ሊኖር ስለሚችል ምን ታደርጋላችሁ? ተርን ዊንዶው ፊቸር ኦን ኦፍ የሚል አለ። ተርን ብዬ ስጽፍ እንደዚህ ይመጣልኛል። ተርን ዳብሊው ነው ያልኩት። ከዛ ይሄንን እንከፍታለን። ይሄን ስንከፍት .NET 3.5 የሚል አለ። ይሄ ቲክ ካልተደረገ እንደነዚህ አይነት ነገር ከሆነ ቲክ አድርጋችሁ ኦኬ ብላችሁት ቀጥታ ኦኬ ስትሉት የሚሰራ ከሆነ .NET 3.5 አላችሁ ማለት ነው። ይሄ እምቢ የሚላችሁ ከሆነና ከኢንተርኔት ዳውንሎድ ማድረግ ይጠበቅብኛል የሚላችሁ ከሆነ ግን በቀላሉ ኢንተርኔት አክሰስ ማድረግ ባትችሉ እንዴት እንደምትጭኑ አሳያችኋለሁ። ኮምፒውተራችሁ ላይ ፍላሽ መሰካት ትችላላችሁ። ኦፕሬቲንግ ሲስተም ያለው ፍላሽ ካለ ፍላሽ ትሰካላችሁ፣ ወይም ደግሞ ሲዲ ከሆነ ያላችሁ ኮምፒውተራችሁ ሲዲ የሚቀበል ከሆነ ሲዲያችሁን ታደርጉና ከኦፕሬቲንግ ሲስተሙ ላይ ኤክስትራክት አድርገን እናወጣለን ፋይሉን ማለት ነው። ያንን ለማድረግ ለምሳሌ ኮምፒውተር ላይ ካሉ ኦፕሬቲንግ ሲስተሞች ላይ ለማየት እንሞክር። ማይክሮሶፍት ፕሮዳክት የሚላለን ለምሳሌ እዚህ ጋር አሁን ዊንዶው 10 የሚል አለ። ዊንዶው 10 ኢንተርፕራይዝ የሚል አለ። ይሄን ደብል ክሊክ አድርጌ ልክፈተውና እንመልከት። ይሄን ስንከፍተው ሶርስስ የሚል አለ። ምን ፈልጋት ፋይል እቺ ሶርስ የምትለው ላይ ነች። .NET ያለን እዚህ ሶርስስ ላይ ነው። ከዛ SXS የምትላለች እቺን እንፈልጋታለን። .NET አያችሁት ኔት FX3 የሚል አለ። ይሄን ነው የምንፈልገው ማለት ነው። ሌላ ኦፕሬቲንግ ሲስተም ካለኝ ቼክ እናደርግ። ለምሳሌ ሰርቨር ኦኤስ የሚል አለኝ እዚህ ጋር ሰርቨር ኦኤስ የሚል አለ። ይሄን እንክፈተውና ቼክ እናደርግ እስኪ። ሶርስስ የሚል አለ እዚህ ጋር እንደምትመለከቱት SXS የሚል አለ። እንደምትመለከቱት .NET አላቸው ማለት ነው። ስለዚህ እነዚህ .NET ያላቸውን ፋይሎች ወደ ኮምፒውተራችሁ ሲ ላይ እንወስዳለን። ሎካል ዲስክ ሲ ላይ ሁለት ፎልደሮች ክሬት እናደርግና ፋይሉን ብቻ ወስደን ማስቀመጥ እንችላለን። ለምሳሌ እዚህ ኮምፒውተሬ ላይ ሎካል ዲስክ ሲ ጋር እንሄድና አንደኛ ሶርስስ የሚል ፎልደር ክሬት እናደርጋለን። ሶርስስ ብላችሁ ትጽፉና ከዛ እዚህ ውስጥ ደግሞ SXS የምትል ፎልደር ሌላ ክሬት እናደርጋለን። እንደዚህ እናደርጋለን ማለት ነው። ከዛ እዚህ ውስጥ .NET-አችንን አምጥተን ኮፒ እናደርጋለን ከኦፕሬቲንግ ሲስተማችን ላይ ማለት ነው። ለምሳሌ እዚህ ጋር ያዘጋጀኋቸው አሉ ለስራ የሚጠቅሙን። ለ32 ቢት ኮምፒውተር ከሆነ ለ64 ቢት ከሆነ ብዬ ያዘጋጀኋቸው አሉ። ለምሳሌ ለ64 ቢት የሚለውን እነዚህን ኮፒ ታደርጉና ክሬት አደረግነው ፎልደር ላይ ፔስት እናደርጋለን። ለዚህ ፔስት አደረግን ማለት ነው። ይሄን ካደረግን በኋላ ምንድነው የሚጠበቅብን? ኮማንድ አለች CMD አለች። እሷ ላይ አንድ የምንሰራው ስራ ይኖራል። CMD ትከፍቱና ኮማንድ ፕሮምፕት ነው፣ እሱን ትከፍታላችሁ። ከዛ ዲስክሪፕሽን ላይ ኮፒ አደርግላችኋለሁ ይችን አድራሻ። ይችን እንደዚህ ሙሉ ትመርጡና ኮፒ እናደርጋለን። ከዛ እዚህ ኮማንድ ፕሮምፕታችን ላይ ፔስት እናደርጋለን። ከዛ ኢንተር ማለት ብቻ ነው። ፐርሚሽን ነው እየጠየቀኝ ያለው። ይሄን ልዝጋውና ራን አስ አድሚን ላድርገው። CMD ራን አስ አድሚኒስትሬተር። ከዛ ፔስት እናደርጋለን። ከዛ ኢንተር። ኢኔብል እያደረገልኝ ነው ያለውን ፊቸር። እናንተ ጋር ከሌለ ቀጥታ እየቆጠረ ኢንስቶል ማድረግ ይጀምራል ማለት ነው። እቺን ኮፒ ፔስት ማድረግ ብቻ የሚጠበቅባችሁ። እንደምትመለከቱት 100% completed successfully ይላል። .NET-አችሁን በዚህ አይነት መልኩ በቀላሉ መጫን ትችላላችሁ ማለት ነው። እቺን ኮማንዷን ከፈለጋችኋት ከስር ዲስክሪፕሽን ላይ ታገኙታላችሁ። ዩቲዩብ ላይ ዲስክሪፕሽን ላይ ታገኛላችሁ ማለት ነው። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።